የብርሃን ፈለጎች ጋንጩር የተረዳው ነገር እንደሌለ ያስታውቃል። ሞዘቸውን እንዲያስቁ ቀደምኩ። ጋንጩር ተከተለኝ። አባቴ ባጠበበው በር ተከትሎ በመውጣት በስተቀኝ ጠፍጣፋ ድንጋይ ላይ ቁጭ አለ። አካባቢው በጭርታ ቁጥጥር ስር ውሏል። ጸጥታው ስለጋሽ ድንቁ ጩኸት የበቀል እርምጃ መውሰድ ጀምሮ ይመስላል። የነ ጋንጩር አጥር በኮሸሽላ ቅጠሎቹ ሲያንሾካሹክ ጨለማው ስለተከናነበው መጥፎ መንፈስ ማሳበቁ ሆኖ ተሰማኝ። መለስ ብዬ ጋንጩርን ፈለኩ። ገና ከቤት አልወጣም። እንደኔ በአባቴ ስር መሽሎ ካለፈ ብሎ ይሆናል። ፈራው። ሞዝቼን ዘፍቼ ቀስ እያልኩ ተነሳው። ወደ ኋላ ሳፈገፍግ ጋንጩር ከቤት ሲወጣ ተጋጨን። የያዘው ውሃ ተንቦጫቦጨ። መላውንክ እንጃ እዛ ጋ የሆነ ነገር። ከመሬት ተነስቼ ፈራው ላለማለት ሰበብ መፍጠር አሰኘኝ። ሴጣን ነው አለ ጋንጩር መሰለኝ። ጋንጩርን ፍርሃት አላነበብኩበትም። እንደውም በመጓጓት መንፈስ ወደ ጨለማው የመጠጋት አዝማሚያ ያየውበት። ቤት በኩል ሄዱ። ሞዘቸውን አስቀምጦ ኪሱን መዳሰስ ጀመረ። እንደ ብላቴናው ዳዊት የጠጠር ገድል ለመስራት እያሰበ መሆን አለበት። ጋንጩር ምን ልታደርግ ነው? እናቴ ነግራኛለች። ሰይጣንን አግኝተህ አንድ ጊዜ ከመታኸው ድገመኝ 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 ይልሃል። ከደገምከው አንተ ትሞታለህ፣ ካልደገምከው እሱ ይሞታል። ና አሳየኝ፣ አንዴ እናቀምሰው። ሰይጣን ሲተኛ የጋንጩር እናት ቀስ ብለው ከጣት በሚበልጥ ጥርሳቸው የሰረቁት ሚስጥር መሆን አለበት። እንዲህ ያለ የመንፈስ ውስብስብ ነገር ውስጥ መግባት አልፈልግም። ጋንጩር አጨንቁሮ ድምጥ የሚያድን መስሏል። ተው፣ ለምለምን ታስቆጣኛለህ? እግራችንን ታጥበን እንግባ አልኩትና ቁጭ አልኩ። አይኔን ከጨለማው ላይ ሳልነቀል ውሃውን እግሬ ላይ ማፍሰስ ጀመርኩ። ጋንጩር ቀስ ብሎ ተቀመጠ። መንፈሱ በሰይጣን አደን ላይ እንዳቆበቆበ ያስታውቃል። ከሰይጣኑ ይልቅ ጋንጩርን ፈራሁት። ገልመጥ አልኩ። በራችን ገርበብ እንዳለ ነው። ቢሆንም ከወደ ውስጥ ከመነመነ ብርሃን ውጪ ምንም አይነት ድምፅ ብቅ አላለም። ጸጥተኛው ጦርነት በእናቴና በአባቴ መካከል እየተካሄደ እንደሆነ እርግጠኛ ነኝ። ነገር ግን ለፍርሃት መድኃኒት የምትሆን ቅንጣት ድምፅ ብቅ አላለችም። የአጥሩን ቅጠሎች ሹክሹክታ የሚገታ ለአመል ያህል እናቴ በድምፅ ብትቆጣ ተመኘው። ወይም የጋንጩር እናት በጎራዴ ጥርሳቸው የተጋገረው ጸጥታ ላይ ቢያሽሟጥጡ ብዬም ተመኘው። እኔ መግባቴ ነው። ድንገት ብድግ አልኩ። ሰይጣን የጨለማ ድብዳቡን ትከሻው ላይ ጥሎ እስክንዘናጋ የሚጠብቀኝ አድፋጭ መስሎ ታየኝ። አልፎ አልፎ የነጋንጩርን የደረቁ ቅጠሎች እሽ እያለ ጸጥ እንዲሉ እንደ ልጆቹ እየተቆጣ ወደኛ ሲቀርብ ጀርባዬን ገርበብ ላለው ደጃፋችን አጎረስኩ። የጥምቀት ዘንግ መስሎ መሬት የተነጠፈው ከቤታችን ያፈተለቀ ብርሃን ድርግም አለ። የሰይጣን የጨለማ ግዛት ተንሰራፍቶ የበለጠ በፍርሃት ተወረርኩ። አንተ ግባ። በጨለማው ተድቦል ብሎ የኮሰመነ ገላው ሲታይ የተጣደ ማስሮ ይመስላል። ያለ ይሉኝታ ወደ ቤት ገባው። ከገባው በኋላ የገዛ ትዝብቴ ተከትሎኝ አጠገቤ ተቀመጠ። ከቤቱ ብርሃን ጋር ተፋጠጥኩ። እናቴ አባቴን በጸጥታ እየጨቀጨቀችው ነበር። ፊት ለፊቱ ቁጭ ብላለች። አባቴ ኤልቪሱን ደፍቶ ወቀሳውን ይውጣል፣ ይሰለቅጣል። እኔ ስገባ ጭቅጭቁ ለአፍታ ተናጠ። አባቴ ለመጀመሪያ ጊዜ ያሳዘነኝ። በዚህ ሰዓት ከእናቴ ጥላ መውጋት ለመገላገል የማያደርገው ነገር የለም። እኔን ያስደነገጠኝ ሰይጣን እንኳን ቢያገኘው የእናቴ መታረቂያ ያደርገው ነበር። በተለይ እናቴ ልጄን አንድ አውደላይ ሰይጣን እንዲህ ሲያስደነግጠው ምን አባት አለውና ብትል አባቴ ካፋ ነጥቆ ከተቀመጠበት ተተኩሶ ይነሳ ነበር። ያንን ድብዳብም ሰይጣን ከተመሳሰለበት ጨለማ መንጥቆ ያወጣዋል። መቼም ሰይጣን እንደ ጋሽ ድንቁ በጉልበቱ የሚተማመን መሆን አለበት። እግሩን ያንፈራጥጥና የሚጥሚጣ ቃሪያ በምታክል ቀንዱ ለመውጋት ይንደረደር ይሆናል። አባቴ በለመደው የድርድር ስልፍ ሸተት ብሎ ማለፉ አይቀርም። ሰይጣንም እንደ ጋሽ ድንቁ እንዴ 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 እያለ ይገረማል። በመጨረሻ አባቴ ሰይጣኑን ጉንፍል ጨምሮት እጁን እያራገፈ ይመለሳል። ሰይጣኑ ከጉንፍል ሲወጣ ሁለት ክንፉ፣ ሶስት እጁ፣ አራት እግሩ ተሰብሯል። የተሰበሩ እጆቹን እንዳልባል ዕቃ አየት አድርጎ መንገድ ዳር ጣል ጣል እያደረጋቸው ይሄዳል። ከዚያም ወዲህ እንደ ጋሽ ድንቁ እኛ ግድግዳ ስር ማውደልደሉን እርግፍ አድርጎ ይተዋል። እንደውም ልጁ ወደኛ ግድግዳ ሲጠጋ
አሁን እኔ ላኩት አይመስልም በሚል ካልገጠርኩ ይላል። እናቴ በኩራት እኔ ተቆጣሁት እንጂ እንኳን የሰፈር አውደል ላይ ሰይጣን ቀርቶ ትላለች። እናቴ ከፈቀደች ከአባቴ በላይ የሚሆን ነገር እንደሌለ በጽኑ አምናለሁ። ግን ሰይጣን ምን ይመስል ይሆን? እንደኔ ደብተር አራት ጠሩ ትናንሽ ሳምቡሳ መስሎ ግርግዳ ላይ ወደ ተሰቀለው የሚካኤል ምስል ቀናልኩኝ። ሚካኤል በቄንጥ ግራ እግሩን ሰይጣን ጭንቅላት ላይ ጣል አድርጓል። ሚካኤል በቄንጥ ግራ እግሩን ሰይጣን ጭንቅላት ላይ ጣል አድርጓል። ሰይፍ አመዛዘዙ አስኮናኝ የሚል አስመስሎታል። ቀኝ እግሩን እንደ ሊስትሮ ሳጥን ለስልሳ የተሰራሽ ድንጋይ ላይ አድርጓል። ሰይጣን ላይ አተኮርኩ። እጆቹን የእንቁራሪት አስመስሎ በማንፈራጠጥ በደረቱ ተከምብሏል። የእሳት እንግጫዎች በፊቱ ላይ የትርኢቱ ማድመቂያ አበባ መስለው ግራና ቀኝ ተተክለዋል። ሰይጣን ልጅ እግር ነው። ግንባሩ ፈጠጥ ፈጠጥ አለ እንጂ ጨርሶ አልተመለጠም። በጉብዝና ወራት የሚገኝ ግንፍል ነገር ነው። ክንዱን አንስቶ እስከ ጀርባው ድረስ በስፖርት የዳበረ ሰውነቱ ሲታይ አዳልጦት እንጂ ተሸንፎ ወደቀ አይመስልም። ሊሸከመው የማይችል የተበላሸ አረንጓዴ ክንፍ ብራኮው ላይ አቆጥቁጧል። እንደ ክንፉ ሁሉ አረንጓዴ ጅራቱ ተጠቅልሎ መብቂያውና ጫፉ ጠፍቷል። ጠይም ፊቱ ላይ ተስፋ መቁረጥ ሳይሆን እንደ ጋንጩር ለብቀላ እስኪለቀቅ መጠበቅ ይነበባል። አባቴና ሰይጣንን እያፈራረኩ አየው። ከሰይጣን ይልቅ አባቴ ላይ ረቂቅነት ይታያል። ሰይጣን አጥር ጥሶ ኮንክሪት ምሶ ለመሄድ የተፈጠረ እንጂ ሲነገር እንደሰማሁት በረቂቅ መንፈስነት ሰው ቤት የሚገኝ ስውር ባህሪ አይንጸባረቅበትም። ክብደት የሚያነሳ ፑሻፕ የሚሰራ ሲታፕ የማይጠቅመው ከስፖርት ቤት የማይጠፋ አይነት ነው። ይሄ ልጅ ምን ሆኖ ነው የቀረው? አባረርከው እንዴ? አለች እናቴ ድንገት። አባረርከው እንዴ? አለ አባቴ ካፋ ቀበል አድርጎ። ፕሬዝዳንቱን ቀና አደረገና እንደ ጭልፊት አፈፋ አድርጎኝ ወደ ሰማያ ሰማያት ሊበራ ቆበቆበ። እናቴ ገልመጣ አድርጋ ጸጥ አሰኘችልኝ። ኧረ እኔ እያልኩ ወደ በሩ አፈገፈኩ። ሳላውቀው ለካ በሩን ጠርቅሜው ኖሯል። አንገቴን አስገጄ ስመለከት ማሰሮውን ከተጣደበት አጣሁት። ደነገጥኩ። በእናቴ ጥላይ ሊያስወጋብኝ እንትን ሰይጣንን እፈነክታለሁ ሲል ነበር አልኳት። ምን ምን ነው እሱ ልጅ ተጨማለቀ? ገፍተር አድርገኝ ወደ ውጭ አለፈች። ትከሻዋ ላይ ያጣፋችው ነጠላ የሳምቡሳ ልጅ መስሎ በጨለማ ውስጥ ይታያል። የነጋንጭርን ኮሻሽላ አጥር አልፋ ወደ ጓሮ ዞራለች። የጋንጭር ድፍረት ብቻ ሳይሆን የኔ ፍርሃት አስገረመኝ። ይህኔ እናቴ ስትደርስ ሰይጣን ሳያስበው በጋንጭር ንዴት ተመቶ ድገመኝ ድገመኝ እያለ እግሩ ስር ይንከባለላል። በጭራውም ጭምር ይለማመጠዋል። ጋንጩር ችግኝ መስሎ እንደተተከለ ሰይጣኑን ይመለከተዋል። እንደው ምነው ልጄ ልብ ብትገዛ? የእናቴ ድምፅ ነበር። ጋንጩርን አስቀድማ መጣች። የዚህን ተከታይ ክፍል ጠብቁ። የብርሃን ፈለጎች